በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ ወወልድ ወመንፈስ ቅዱስ ስም የሥላሴ ምስጢር የሚናገር የብሉይ ኪዳን ክፍል ይህ ነው። የሥነ ፍጥረትን ነገር ሁሉ እግዚአብሔር በስድስት ቀን ሥራውን እንደፈጸመ ሁሉንም እንደተፈጠረ የሚናገረውን ጻፍ። በሰባተኛውም ቀንም አረፈ። ለዓለሙ ሁሉ ረፍት ትሆንም ዘንድ ቀደሳት። ለሥራውም ሁሉ ምልክት አድርጎ አጸናት። በመጀመሪያይቱ ቀን ሰማይንና በሰማይ ያሉትን ምድርንና በምድር ላይ ያሉትን ውኆችን ፈጠረ። ዜና ሥላሴ ዘመጋቢት 16ኛ ምዕራፍ። በፊቱ የሚላላኩትን ሁሉ የፊት መላእክትን፣ የምስጋና መላእክትን፣ የእሳት መላእክትንና የነፋሳትንና የደመናት መላእክትን፣ የበረድና የውርጭ መላእክትን፣ የብርድና የድርቅ መላእክትን፣ የቆላና የደጋ መላእክትን፣ የክረምት የመከርን የበጋን መላእክትን ሁሉ ፈጠረ። በቃሉም በልብ በማሰብ ያዘጋጃቸው ጥልቆች ጨለማና ብርሃን ንጋት እና ምሽት ተፈጠሩ። ያን ጊዜም ፍጥረቱን አይተን ፈጽመን አመሰገን ነው። በመጀመሪያይቱ ቀን ታላላቅ ሥራዎችን ሰርቷልና። እዝራም እንዲህ ሲል ይናገራል። በልዑል ፊትም እናገር ዘንድ ጀመርኩ። መንፈሴም እጅግ ትናደድ ነበርና ነፍሴም ትነሳሳ ነበርና ጌታዬንም እንዲህ አልኩት። አንተ በመጀመሪያ ፍርድህ በመጀመሪያይቱ ቀን ሰማይና ምድርን ይፈጠር አልክ። ቃልህም ከወጣ ፍጥረት ይፈጠራል። መንፈስህም በውሃው ላይ ነበር። ጨለማም ሞልቶ ነበር፣ ጸጥ ይልም ነበር፣ ድምፅ የለምና የሰውም ድምፅ አልነበረም። ዳግመኛም ያን ጊዜ ብርሃን ከማደሪያህ ይመጣ ዘንድ ለፍጥረትህም ይገለጥ ዘንድ አዘዝህ። ዳግመኛም መጽሐፈ መቃብያን ጥበብ ይናገራል እንዲህ ሲል፣ ዓለምን ሁሉ ካለመኖር ወደ መኖር አምጥቶ የፈጠረ፣ ተራራዎችንና ኮረብቶችንም አስማምቶ ፈጠረ። ምድርንም እንዳትናወጥ በውሃ ላይ አጸናት። ሁሉ ያዘጋጀ የእግዚአብሔር ቀዳማዊ ቃሉ ነውና፣ ዓለም ጨለማ ሆና ሳለም ብርሃን ይሁን አለ። እግዚአብሔርም ፍጥረቱን ፈጠረ። ዓለምንም በሚገባና በሚቀና መንገድ አዘጋጃት አጸናት። ጨለማ ይሁን ምሽትም ይሁን አለ። ሁሉም ጨለመ። ሥላሴ የሰለጠነ ነው። በዚች በሦስትነት ይደነቃል ይመሰገናልም። ምስጋናው ከሰዎችና ከመላእክት የቀደመች ናት። የሦስትነትና የመላእክትን ግብር አስከትላ ኦሪት እንደተናገረች እግዚአብሔርም በውሃው መካከል ይከፈል ዘንድ በሰማይ መካከል ጠፈር ይሁን አለ። እንዲህም ሆነ። እግዚአብሔርም ጠፈርን ፈጠረ። በጠፈር በታች ባለው ውሃና በጠፈር በላይ ባለው ውሃ መካከል ለየ። እግዚአብሔርም ያን ጠፈር ሰማይ ብሎ ጠራው። ይሄኛውንም መልካም ሆኖ አየ። ሌሊትም ሆነ ጧትም ሆነ ሁለተኛም ቀን ሆነ። ዳግመኛም የኩፋሌ መጽሐፍ ይህን እንዲህ ሲል ይደግመዋል። በማግስቱም በመካከላቸው ጠፈርን አደረገ፣ ውሃዎችንም ተከፈሉ። በዚህችም ቀን እኩሌቶቹ ወደ ላይ ወጡ፣ እኩሌቶቹም በምድር ዙሪያ በምጽንት ወደ ታች ወረዱ። በማግስቱ የተፈጠረ ፍጥረት ይህ ነው። እዝራም እንዲህ ሲል ይህን ያስከትላል። ዳግመኛም በሁለተኛይቱ ቀን በሰማያት ያለ ነፋስን ፈጠር፣ በውሃዎች መካከልም ይከፍል ዘንድ አዘዝከው። ኩሌታውም ወደ ላይ እኩሌታውም ወደ ታች ይሸሽ ዘንድ ኩሌታውም በመካከል ጸንቶ ይኖር ዘንድ። ዳግመኛም የመቃብያን ሰማዕትነታቸውን የሚናገር መጽሐፍ እንዲህ ይላል። እግዚአብሔርም ንጋት ይሁን አለ። ብርሃንም ሆነ ነጋም። ወንዴውም ተባታዩም ውሃ ወደ ሰማይ ሰቀለው፣ በነፋስ አምድም እንደ ምንጣፍ ዘረጋው። እንስቲቱን ውሃም በባህር ጥልቁ ውስጥ አሳደራት። የባህርንም ቁልፏን በአሸዋና በነፋስ ዘጋው፣ ወደ ታችም እንዳይሰጥ። በውስጧም የባህር አራዊትን ቁጥር ስፍር የሌላቸውን የሚታዩትንና የማይታዩትን ታላላቅ እንስሳዎችን
አሳደራቸው። ስላሴ በዚህ ይደነቃል። የመንግስቱ ምስጋና የማይቀዘቅዝ ነው። በሰማይና በምድር በየብስና በባህርም የሞላ ነው። ኦሪትም ሶስተኛ የነገስታት ንጉስ የገዦች ገዥ አማልክት አምላክ ነው እያለች ጥበብን ትናገራለች። እግዚአብሔር ውሃ በሰማይ በታች ባለው በመከማቻው ይሰብሰብ የብሱም ይገለጥ አለ። እንዲሁም ሆነ። ውሃውም በመከማቻው ተሰበሰበ፣ የብሱም ተገለጠ። እግዚአብሔርም የብሱም ምድር አለው፣ መከማቻውንም ባህር አለው። ይህም መልካም እንደሆነ አየ። እግዚአብሔርም ምድር እጽዋትን እንደወገናቸው ዘር የሚሰጡ ተክሎችንና በውስጡ ዘር ያለውን በየወገኑ በምድር ላይ የሚዘራ ፍሬ የሚያፈራ ዛፎችን እንደወገናቸው ታብቅላለ። እንዲህም ሆነ። ምድርም እጽዋትን እንደወገናቸው ዘር የሚሰጡ ተክሎችንና በውስጣቸውም ዘር ያለባቸውን ፍሬ የሚያፈሩትን ዛፎች በየወገኑ አበቀለች። እግዚአብሔርም ይህ መልካም እንደሆነ አየ። ማታም ሆነ ጧትም ሆነ ሶስተኛ ቀንም ሆነ። መጽሐፈ ኩፋሌም እንዲህ ሲል ይህን ያስከትላል። በሶስተኛም ቀን እግዚአብሔር ውሃዎችን በምድር ፊት ወደ አንድ ቦታ ያልፋሉ፣ የብስም ይገለጣል እንዳለው አደረገ። በዚህችም ቀን አዝርዕትን በየወገናቸው የምድር ልምላሜንም ሁሉ አብርህትንም ሁሉ አፍላጋትንም ሁሉ በየወገናቸው በተራራዎችና በኮረብቶች በምድር ውስጥ ሁሉ በበረሃዎችም የሚፈሱትን ወራጆች ሁሉ ፈጠረ። የሚዘራውንና የሚበላውን የሚያፈራውንም ዛፍ እጽዋትንም አዳም የሚኖርባትን ልጆቹም ተድላ ደስታ የሚያደርጉበትን ገነት እሊህን ፍጥረታት በሶስተኛው ቀን ፈጠረ። እዝራም እንዲህ አለ። ዳግመኛም በዚህ ቀን ውሃን በምድር ሰባተኛ እጅ ውስጥ ትገባ ዘንድ አዘዝካት። ሰባተኛ እጇም የብስ ሆኖ እንዲቀር አዘዝካት። በውስጡ ያርሱ ይዘሩ ዘንድ በፊትህም በሕይወት ይኖሩ ዘንድ ቃልህ ከወጣም ፍጥረት ይፈጠራል። ያን ጊዜም ቁጥር ስፍር የሌለው ቋያ በቀለ። የአበባውም መልክ ልዩ ልዩ፣ የዛፉም መልክ ልዩ ልዩ፣ መዓዛውም ልዩ ልዩ የሆነውን ይህን ሁሉ የፈጠረው በሶስተኛው ቀን ነው። የመቃብያን መጽሐፍም በሶስተኛው ቀን እግዚአብሔር በየብስ ላይ አትክልትን ለማየት የሚያምሩትን ለመብላትም የሚጣፍጡትን እጽዋትን በውስጡ ዘር የሚገኝበትን ሐመልማሉንም ሁሉ ፈጠረ። ለእንስሳም ለአራዊትምና ለእንስሳትም ምግብ ይሆን ዘንድ። ስላሴ በመንግሥት አንድ ነው። በዚህም ዳግመኛ ይመሰገናል። በስድስተኛው ቀን በነባቢት ነፍስ አክብሮ የፈጥረው ዘንድ ባለው ሲሳያቸውን አዘጋጅቷልና። ዳግመኛም ኦሪት በየወገኑ የሥርዓቱ መጽሐፍ እንዲህ ሲል ይናገራል። እግዚአብሔርም አለ፣ ብርሃን በሰማይ ጠፈር ይሁን፣ በምድር ላይ ያበራ ዘንድ፣ በሌሊትና በቀን መካከልም ይለይ ዘንድ ለምልክት ለዘመን ለዕለታትና ለዓመታት ጠፈር በተባለው ሰማይ ላይ ለማብራት መለያ ምልክት ይሆን ዘንድ በሰማይ ጠፈር ላይ ለማብራት ይሁን አለ። እንዲህም ሆነ። እግዚአብሔርም ሁለት ታላላቅ ብርሃናትን ፈጠረ። ታላቁ ብርሃን በመዓልት ይሰለጥን ዘንድ፣ ታናሹ ብርሃንም ከከዋክብት ጋር በሌሊት ይሰለጥን ዘንድ። እግዚአብሔርም በምድር ላይ ያበሩ ዘንድ በጠፈር ላይ አደረጋቸው። ማልቱንና ሌሊቱንም ይገዙ ዘንድ በማልቱና በሌሊቱ መካከል መለያ ይሆኑ ዘንድ። እግዚአብሔርም ያማረ መሆኑን አየ። ማታም ሆነ ጧትም ሆነ አራተኛ ቀን ሆነ። በአራተኛውም ቀን እግዚአብሔር ፀሐይንና ጨረቃን ከዋክብትን ፈጠረ። በሰማይ በህዋ ላይ መዓልትንና ሌሊትን በመግዛት በጨለማ በብርሃን መካከል መለያ ሆኖ ያበሩ ዘንድ ለታላቅ ምልክትም በምድር ላይ ፀሐይን ሰጠ። ለዕለታት፣ ለሳምንታት፣ ለወራት፣ ለዓመታት፣ ለሰንበታትና ለኢዮቤልዩ ለጊዜዎችም ሁሉ ለጤንነትም በምድር ላይ የሚበቅለውንና የሚያድገውን ሁሉ ጤንነት ልምላሜን ያገኝ ዘንድ በአራተኛዋ ቀን ሦስት ፍጥረታትን ፈጠረ። የእዝራ መጽሐፍ በአራተኛው ቀን ፀሐይንና ጨረቃን ከዋክብትን የሚፈጠሩ ብለህ አዘዝክ።
ይፈጠር ዘንድ ያለውን የሰው ልጅንም ያገለግሉ ዘንድ አሰስካቸው። የመቃብያን መጽሐፍም ምሽት ሆነ፣ እግዚአብሔርም ብርሃን ይሁን አለ። ፀሐይንና ጨረቃን ከዋክብትን በመዓልትና በሌሊት ያበሩ ዘንድ ፈጠረ። ሥላሴ በዚህም ከምስጋና ጋር ይደነቃል። ብርሃናትንም ጠፈር በተባለ ሰማይ ላይ የማይመረመሩ አድርጎ አስቀመጠ። በአራያው በአምሳሉ ነባዊ ነባቢ ሕያው አድርጎ ይፈጥረው ዘንድ ላለው ለሰው በሰለጠነ ጊዜ ጥቂት ያበሩለት ዘንድ ዳግመኛም ኦሪት ሕጸጽ የሌለበትና የማይሻር የሥላሴን ጥበብ ትናገራለች። እግዚአብሔርም አለ፣ ባሕር ሕይወት ያለውን ተንቀሳቃሽን ከሰማይ በታች ከምድርም በታች የሚበሩ አዕዋፍን ታውጣ አለ። እንዲህም ሆነ። እግዚአብሔርም ታላላቅ ውሃ ያስገኘቻቸውን አንበሪዎችንና በደማዊት ሕይወት የሚንቀሳቀሱትን በየወገኑ ፈጠረ። እግዚአብሔርም ይህ ያማረ መሆኑን አየ፣ እንዲህም ብሎ ባረካቸው። ብዙ ተባዙ፣ ምድርን ሙሏት አለ። ማታም ሆነ ጠዋትም ሆነ አምስተኛ ቀንም ሆነ። የኩፋሌ መጽሐፍ በአምስተኛው ቀን በውሃው ጥልቅ መካከል ታላላቅ አሳ አንበሪዎችን ፈጠረ። ሥጋ ለባሽ ሁሉ በእርሱ ቃል ተፈጥሯልና አሳዎችንና የሚበሩትን አዕዋፍንም ሁሉ በየወገናቸው ፈጠረ። በእነርሱም ላይ በምድር ላይ ባለው ፍጥረት ላይ ለጤንነት ፀሐይ ወጣ። በአምስት ቀን እሊህን ሦስት ወገናት ፍጥረታት ፈጠረ። የዕዝራ መጽሐፍ በአምስተኛው ቀን ይህን ሰባተኛውን እጅ በናጌብ ውሃ ዘንድ አዕዋፍንና ታላላቅ አሳዎችን ያወጣ ዘንድ አዘዝከው። ይህ የማይነገር ነፍስ የሌለው ውሃ ነፍስ ያላቸው ፍጥረታትን አስገኘ። ስለዚህም ትውልድ ሁሉ ምስጋናህን ይናገራሉ። ያን ጊዜ የፈጠርካቸውን ሁለት እንስሳት ጠበቅ፣ አንደኛውን ብሄሞት፣ ሁለተኛውን ሌዋታን አልከው። እርስ በርሳቸውም ለየሃቸው። ይህ ሰባተኛው እጅ ሊወስናቸው አይችልምና። የናጌብ ውሃ ካለበት ዘንድ ከየብሱ ቦታ አንድ እጅ በእርሱ ይኖርበት ዘንድ ሰጠኸው። እርሱም ሁለት ተራራዎች ካሉበት ዘንድ ይኖራል። ለሌዋታንም የባህሩን ሰባት እጅ ሰጠኸው። ለወደድካቸውም ምግብ ይሆኗቸው ዘንድ አዘዝክላቸው። የኩፋሌ መጽሐፍም በአምስተኛው ቀን በእርሷ የሚኖሩ እንስሳትን፣ በአየር በውሃ ላይ የሚበሩ አራዊትን፣ የሚታየውንና የማይታየውን ሁሉ ፈጠረ። በአምስተኛው ቀን እግዚአብሔር ይህንን ፈጠረ። ሥላሴ በዚህ ጥበቡ ይደነቃል። ከማይነገር ነፍስ ከሌለው ባህር በሥልጣኑ ነፍስ ያለውንና የሚናገር ፈጥሯልና። ለእርሱም ለብቻው አምልኮት መመለክ ለመንግሥቱም ሥልጣን ይገባል። ይቅርታቸውና ሀብተ ረድኤታቸው ከወዳጃቸው ከወልደ ማርያም ከወለተ ገብርኤል ከእህተ ገብርኤልና ከዜና ገብርኤል ጋር ለዘላለሙ ይሁን። አሜን።